ሜዳብክ ታርዞ ጾሙን ቢያድር መልኩ ዘናው ቢገረጣ ካለ ምርጫው ራሱን ቢያጣ ወጣቱ ከሰውነት ተራ ሳን ወጣ ደራ አደራ አደራ ሳን ወጣ ወርቁ ማምጭት ባላክ እንግዲህ አሁን ዘንድሮ ሁሉም ድጋፍ ተደርጎልናል ዩኒፎርምም አማልተናል ደብተርም ይው ተማልተናል ደብተርም እኛ ጠንክረን ታንስታምስት መውጣት ይገባናል ለዛ ለእንግዲህ ለወደፊቱም ደግሞ እንደያሻሻርን ውጤታችንን የሚረዳታለን እየተረዳን ውጤታችንን አሻሽለን ደህና ማያ ላይ እንደንደርስ እናስባለን ሲያሁን ብዙ ጊዜ ላይ እናታችን ያማታል እዛ ላይ አሁን የቢክሬ አንዳንድ ጊዜ ያጠራናል ያን አሁን ለሚከፍል እናስባለን ማለት ለዛ መጣል መከራ ካለው ላይ የቸረ ያጣውን ፈልጎ አምላክ ይሰጠዋ እትፍድር ባርጎ ሰው ለመርዳት ሰው መሆን በቂ ነው ሰው ድርሶ መልካም ዋሉበት ይከፍላል መልሶ እጅህ እንዳይሰስት ለራስ ነው በቆነት አትስነፎ ገኔ ሩጥ ለቸርነት በሎገኒ ቀናነት ለራስ ነው ሰው ለመርዳት ሰው መሆን በቂ ነው ሰው መርዳት ሰው መሆን በቂ ነው እህቴናት በወንድሜናት በበጎነት በስጋት ከለል እናቴናት በአባቴናት በቸርነት በስጋት ከለል